ኢትዮጵያን ንጹሃን ዜጎችን ደም ሰጥቶ የቆዩ ጁንታዎች በሰብዓዊነት ያደረጉትን ነገር ለማስወገድ የኢትዮጵያ ጀግና መከላከያ ሰራዊት ድል በማድረጋችን በጣም ደስ ብሎናል። መከላከያ ሰራዊታችን መላው ትግራይን በሚባል ደረጃ ይሄን የጸረ ሰላም ኃይል በማስወገድ ለትግራይ ህዝብ እና ለኢትዮጵያ ህዝብ እፎይታን ሰጥቷል። እዛ ያለውን አብሯቸው የነበሩትን መከራቸውን ሲካፈሉ የነበሩትን ሰዎችን ሲጨፈጭፋቸውም አልፎም ከተለያዩ ቡድኖች ጋር ያገሩን ዜጋ ሲያጠፋቸው በጣም እኛ ተሰምቶን ሀዘን ነበረን። ግን ሰሞኑን በተደረገው የእርምጃ ጉዳይ ላይ በጣም ደስተኛ ነኝ። ደስ ብሎኛል። እንደ ግሌ እንደ አንድ ዜጋ ደስ ብሎኛል። ስለዚህ ኢትዮጵያ ህዝብ ቁጣው በርዷል። ባይሆን ግን መንግስት ዝም ብሏል የሚባል ነገር ይተች ነበር። ስለዚህ መንግስት በወሰደው እርምጃ በጣም ደስተኛ ነኝ። አሁንም መቀጠል ነው መቻል ያለበት። ሰላምን ወዳድ የሆነ የህዝብም ኢትዮጵያ ህዝብም አንድነቱን አጠናክሮ ከዚህ በኋላ ለዩነት ወደ ጎን በመቶ የግለሰብ ፖለቲካ አይደለም፣ የቡድን ፖለቲካ አይደለም፣ የቡድን ጥቅም አይደለም፣ የሀገር ጥቅም ነው። የሀገር ህግ ማስከበር ነው መቅደም አለበትና በሀገር ጥቅም ላይ ምንም በሀገር ሉዓላዊነት ምንም ድርድር ሳያስፈልገው መንግስት በዘለቄታ የማያዳግም እርምጃ እየወሰደ ጥቅም ያስከበሩን ነገር መቀጠል አለበት የሚል ነገር አለኝ። የጁንታውን ዋና ዋና ኃላፊዎች ሆነው ሀገርን የሚበጠብጡትን ለህግ ማቅረብና እርምጃ መውሰድ ነው የሚጠበቅበት። ትልቁን ስራ አጠናቀናል። ትልቁን የቤት ስራ አጠናቀናል። ከልማት ስራችን ነው ወደ ኋላ አንድ ስቴፕ ያስቀሩን። ስለዚህ አሁን ይሄንን ኃይል በተገቢው መንገድ አሁን በተጀመረው ህግን የማስከበር ስራ በደንብ አጠናክረን ቀጥለን አሁን የቀረውን ርዝራዥ የገባበት ገብቶ የመከላከያ ሰራዊታችን እኛ የምንፈልገው አሁን መቀሌ መቋጠር አንዱ ደስታችን ነው። ለምን የትግራይ ህዝብ እፎይ ሲል የኛም እፎይታ ነው። የትግራይ ህዝብ ሲጨነቅ እኛም እየተጨነቅን ነበር። ስለዚህ አሁን መንግስት የምንፈልገው እኛ እነኚህን የጸረ ሰላም ኃይሎችን አንድ በአንድ የገቡበት ገብቶ መከላከያ ሰራዊታችን ለህግ እንዲያቀርብ ነው። እኛም እንደ ዜጋ አስፈላጊውን ትብብር ማድረግ ነው ለመንግስት። እንደ መከላከያውም ባደረገው በወሰደው እርምጃ ላይ በጣም ደስተኞች ነን። ቢያንስ ከመንግስት ጎን ሆነን እንደዚህ አጥፊ ቡድኖች ጋር እንደ ሃይማኖትም እንደ አንድ ዜጋም የራሳችንም ትብብር እያደረግን አስተዋጽኦ እያደረግን ከመንግስት ጎን እንቆማለን። መንግስት በዚህ ሁኔታ መቀጠል ነው ያለበት።